የወይዘሮ አዳነችን መሾም በሚመለከት ዝምዬ ለምን እንደው አላውቅም የጠቅላይ ሚኒስትር እንዳልካቸው መኮንን ካቢኔ ጉዳይ እየመጣ አስቸገረኝ፣ ተመላለሰብኝ፣ ጉልቻ ቢለዋወጥ የሚለው ነገር እየተመላለሰ አስቸገረኝ። ወደፊት እናየዋለን። ነገር ግን ዋናው ነገር ይሄ ነገር ወደፊት የተመላለሰው ጉልቻ ቢለዋወጥ ወጣጣፍትም የሚለው ነገር እስካሁን የአዲስ አበባ ህዝብ ከተማ ህዝብ መርጦ በፈለገው ኃይል እየተዳደረ አይደለም። በጣም ያሳዝናል። ትልቅ ከተማ ብዙ የኢኮኖሚ ዋቅሮች አለበት። የተለያዩ የዓለም አቀፍ ዲፕሎማቶች በዓለም አቀፍ ደረጃ ሶስተኛው የዲፕሎማቲክ መናኸሪያ ከተማ የራሷ የሆነ መንግስት መርጣ አታውቅም። መርጣም መምረጥ ብችልም ግን በ97 መርጣለች። ግን በነበረው የፖለቲካ ወቅት በመረጠቻቸው ሰዎች አልተዳደረችም። አሁን የሚያነው እየተደጋገመ ያለው ይሄ አይደለም መፍትሄው። መፍትሄው ምርጫ አድርጎ ህዝብ የፈለገው መርጦ በዛ መሰረት መስተዳደር ይገባዋል። እና ያ እስካሁን ያለው ነገር ወደፊት የምናየው ነገር ነው። ጉልቻ ቢለዋወጥ ወጣጣፍትም የሚለው ነገር እንድናስብ ግድ የሚለ ነው። የአቶ ሽመልስ ጉዳይ በዚህ ወቅት መቼስ እንደምታውቁት የስካር ዘመን ነው። ኢዜማ ደግሞ የሚወተውተው እባካችሁ እንስከን፣ በኃላፊነት ስሜት ሀገርን እናሸጋገር እያለ ለብዙሀን ጥሪ እያደረገን ያለው ስሜት አለን። ስሜታችን እንጫናለን፣ ያመናል፣ ህመማችን እንችላለን። ያንን የምናደርገው ለምንድን ነው? አሁን ያለንበትን ልዩ ነባራዊ ሁኔታ ስለምንረዳ ኢትዮጵያን በጥንቃቄ ዲሞክራሲ የምናዋልደው እንደ መሰለን በመናገር የተወሰነ ወገንን ለማስደሰት በመስራት አይደለም ብለን እየሰራን ያለ ነው። ግን ስካሩ ከግለሰቦች አልፎ ወደ ፓርቲ እየተጋባ ይመስላል። የእሳቸው ደግሞ በጣም የሚገርመው አሁን ብቻ አይደለም፣ ከዚህ በፊትም እኛ ትከሻ ለትከሻ ተደጋግፈን የኢትዮጵያን ችግር አምናን ወደፊት እንገፋለን እንለውጠዋለን ብለን ካሰብናቸው ሰዎች ውስጥ አንዱ ነበሩ። በተደጋጋሚ አሁን እየሰማ ነው ያለው ነገር ግን ግምታችንን ስህተት ነበር ወይ ብለን እንድንጠይቅ የሚያደርግ ነው። እና በእርሳቸው ደረጃ ስካሩ ሲጋባ ደግሞ ያሳዝናል፣ ያሳስባል። በእርሳቸው ደረጃ ሰው ሲናገር አንድ ተራ ዜጋ እንደተናገረ አንወስድም። ይሄ በጣም መታረም አለበት። ሀገር ማፍረስ ነው፣ ለብጥብጥ ጥሪ ማድረግ ነው። ይሄ በጣም መታረም አለበት። ምክንያቱም የያዙት ስልጣን ትልቅ ስልጣን ነው። ያንን በሚያክል የኃላፊነት ስሜት መናገር አለባቸው እናስባለን።